ተማሪዎች እንዴት ናችሁ? ዛሬ እንግዲህ ስለ ትራያንግል ወይም ስለ ጎነ ሶስት የሆነ ፖሊጎን ነው የምናወራው ማለት ነው። ጎነ ሶስቶች ወይም ትራያንግሎች የተለያዩ የሚገርሙ ጸባዮች ይኖሯቸዋል። ለምሳሌ ያው እንደምናውቀው ሶስት ጎኖች ናቸው። ያው ከስማቸው እንደምናየው አንድ ሁለት ሶስት ሶስት ጎኖች ወይም ደግሞ 3 sides ይኖራቸዋል። እንደገናም ደግሞ ሶስት አንግሎች ይሄ አንግል x ብዬ የሰየምኩት ይሄ አንግል z ብዬ የሰየምኩት እቺ የኔ z ናት። ደግሞ y ብዬ የሰየምኳት አንግል አለች። ስለዚህ በጥቅላላ አንድ ሁለት ሶስት አንግሎች ይገኛሉ በሁሉም ትራያንግሎች ውስጥ ማለት ነው። ያው እንግዲህ ትንሽ አዞርኳት እንጂ ትራያንግል ብዙ ጊዜ ጎነ ሶስቶችን እንደዚህ ተቀምጠው ነው የምናያቸው፣ ግን ያው እንደፈለግን ልናዞራቸው እንችላለን። እና የዚህ ቪዲዮ ዋና አላማ ምንድን ነው? የትራያንግል ከትራያንግል ጸባዮች አንዱ የነዚህ አንግሎች ድምር 180 እንደሚሆን ነው። ማለትም x የተባለው አንግል በዲግሪ ቢሆን ሲደመር y የተባለው አንግል ሲደመር z የተባለው አንግል እኩል ይሆናል 180 ዲግሪ። ለሁሉም ትራያንግሎች ለእንደዚህ ትልቅም ትራያንግል ሊሆን ይችላል፣ ትንሽም ትራያንግል ሊሆን ይችላል። ለሁሉም ጎነ ሶስቶች እነዚህ አንግሎች ሲደመሩ 180 ዲግሪ ነው የሚመጡት። እና የዚህ ቪዲዮ ዋና አላማ ይህ 180 እነዚህ አንግሎች ሁላ ተደምረው ማለት ነው ለምን 180 እንደሆኑ ነው የምናየው ማለት ነው። ይሄ ሐሳብ በደንብ እንዲገባን በፊት የተማርነውን ስለ ትይዩ ወይም ፓራሌል መስመሮች የተማርነውን ነገር መከለስ ይኖርብናል። ባለፈው ቪዲዮ ላይ ይህ እነዚህ በሁለት መስመሮች በአረንጓዴ የተሳሉት ማለት ነው መስመር ኤቢ ወይም ላይን ኤቢ፣ ያው እነዚህ ሁለት ነጥቦች እዚህ መስመር ላይ ስላሉ ኤቢ ብለን ሰይመነዋል ይህንን መስመር። እና ላይን ሲዲ በዚህ ትራንስቨርሳል ላይን፣ ይሄ ትራንስቨርሳል የተባለበት ምክንያት ትራንስቨርሳል ማለት ቆራጭ መስመር ማለት ነው። ያለፈው ቪዲዮ ላይ ስለተነጋገርንበት ብዙ እሱ ላይ አላሳልፍም። እና ምንድን ነው የተነጋገርነው ያለፈው ጊዜ? ሁለት ፓራሌል ወይም ትይዩ መስመሮች፣ ፓራሌል ማለት እነዚህ ሁለት መስመሮች መቼም ቢሆን አይገናኙም ማለት ነው። ይህም በዚህ ቢቀጥል፣ ይህም በዚህ ቢቀጥል፣ በዚህ ቢቀጥል፣ በዚህ ቢቀጥል መቼም አይገናኙም። ነገር ግን በሌላ መስመር እንዲህ ከተቆረጡ የሚሰሩት የተለያዩ አንግሎች አሉ። እዚህ ላይ አንግል፣ እዚህ አካባቢ አራት አንግሎች አሉ፣ እዚህ ጋር አራት አንግሎች አሉ። የእነዚህ አንግሎች የተለያዩ ጸባዮች አላቸው። እንግዲህ ያለፈው ቪዲዮ ላይ ስለተነጋገርንበት ብዙ ሰዓት አላሳልፍም። ያው ጸባያቸው ምንድን ነው? ይህ አንግልና ይህ አንግል እኩል ናቸው። እንደገና እነዚህ እኩል ብቻ ሳይሆኑ ይሄና ይሄም እኩል ናቸው። እና ይሄ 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 ሁሉም እኩል ናቸው። ስለዚህ ኢ 80 ከሆነ ወይም 40 ከሆነ ኢ 40 ከሆነ ኤችም 40 ይሆናል፣ ኤም 40 ይሆናል፣ ዲም 40 ይሆናል። ከዛ ደግሞ እነዚህ ቢ ሲ ኤፍ እና ጂ ደግሞ ሁሉም እኩል ናቸው። እነዚህ ኤፍ ጂ ቢ እና ሲ እኩል ናቸው። ስለዚህ በቡኒ ያስቀምጥኳቸው አንግሎች በጠቅላላ እኩሎች ናቸው። በወይን ጽጅ ያረኳቸው በጠቅላላ ደግሞ እኩል ናቸው። በተቃራኒው ደግሞ ምንድን ነው ሌላ የተማርነው ነገር? ጂ እና ኤች ወይም ኤ እና ቢ ወይም ሲ እና ኤ ማንኛውም በወይን ጽጅ እና በቡኒ የተጻፈ አንግል አንድ ላይ ቢደመር 180 ነው የሚመጣው። ስለዚህ ቢ እና ዲም ያው 180 የሚሆኑት ቀጥ ያለ መስመር ስለሚሰሩ ነው። አንድ ላይ ተደምረው ቀጥ ያለ መስመር ስለሚሰሩ ቢና ዲ 180 ነው ድምራቸው ማለት ነው። ስለዚህ የተለያየ ቀለም ያላቸው አንድ ላይ ሲደመሩ፣ ያው እኔ በቀለም እንዲመቻችሁ ብዬ ነው እንጂ ፈተና ላይ ምናምን ቀለም ተሰጥቷችሁ አይሆንም። ግን ያው ገና እየተማርነው ሳለ በደንብ እንዲገባን ብዬ ነው በተለያየ ቀለም ያረኩላችሁ። እና የተለያዩ ቀለም የሆኑት ወይንጸጅና ቡኒ የሆኑት አንድ ላይ ሲደመሩ 180 ይሆናሉ። ስለዚህ ይህንን የከለስንበት ዋናው ምክንያት ለምን ትራያንግል ውስጡ ያሉት አንግሎች ኢንቴሪየር አንግልስ ይባላሉ
ውስጡ ያሏቸው እነዚህ ውስጥ ያሉት አንግሎች ማለትም x y እና z ለምን 180 እንደሆኑ ለማወቅ የነዚህን የሁለት ትይዩ መስመሮች እና ከሌላ አቋራጭ መስመር ሲኖራቸው የሚሆነውን ነገር መከለስ ለነበረብን ነው። እስቲ አሁን ወደ ጥያቄያችን እንምጣ። በመጀመሪያ ይሄንን ጎን አይታችሁታል አይደል? ይሄን ጎን በዚህ በትራያንግል ወይም ደግሞ በጎነ ሶስታችን ላይ ከዚህ እስከዚህ ብቻ ነው። ነገር ግን እኛ እናስረዝመው እስቲ። በዚህ በብርቱካናማ ቀለም ብናስረዝመው ሳንችልም ልክ እሱ ላይ የሚያርፍ ሌላ መስመር ብናደርግና ወይም ደግሞ እሱን ሆኖ ራሱ ብናስረዝመው እንደዚህ አይነት ነገር እንደዚህ አይነት መስመር እናገኛለን። እናንተ ያው ቀጥብሎ እንደሚሄድ አስቡት። ያው እጄ ስለምትንሽ ስለሚንቀጠቀጥ ነው እንጂ ቀጥ ያለ መስመር ነው ብላችሁ አስቡት። እና ያው የሚቀጥል መስመር ወይም ላይን ነው ብለን እነዚህ ቀስቶች የሚያሳዩት በዚህም እንደሚቀጥል ነውና በወረቀታችን በዚህ በሳሉ መስመር እንደማይወሰን ነው ይሄ እነዚህ ቀስቶች የሚያሳዩት። ስለዚህ ልክ የዚህ ጎን ላይ ተከትዬ እሱ ላይ አስደረቤ ይሄንን መስመር ሰራው። ሌላ ደግሞ መስመር ብሰራት ሌላ ደግሞ ሁለተኛ መስመሬ አያችሁ እዚህ ዘድ እዚች ጋር ያለችበት ቨርቴክስ ላይ ወይም መነሻ ነጥብ ላይ ልክ እዚች ጋር በዚች በኩል የምታልፍ መስመር ብስል ነገር ግን እቺ መስመር እዚች ጋር ምስላት አሁንም ምስላት መስመር ከዚህ ጋራ ፓራሌል ወይም ቲዩ ብትሆን ማለትም መቼም የማትገናኝ ማለት ነው። እስቲ በተቻለኝ አቅም ፓራሌል ለማስመሰል ልሞክር። ልክ ቨርቴክሷን ነክታ ወደዚህም የምትቀጥል ወደዚህም የምትቀጥል የሆነች መስመር ናት እንበል። እና እነዚህ ሁለቱ መስመሮች ይህ በሰማያዊ የተሳለ መስመርና ይህ በብርቱካናማ ቀለም የተሰመረ መስመር ፓራሌል ናቸው ወይም ቲዩ ናቸው እንበል። ማለትም መቼም ቢሆን አይገናኙም። እና እንደማይገናኙ ለማሳየት እቺኛዋን እነዚህ ቀስቶች ማድረግ ይችላል። ይሄንን አንድ አይነት እንደዚህ አይነት ቀስት ሳደርግ በጂኦሜትሪ ቋንቋ እነዚህ ፓራሌል እንደሆኑ ይነግረኛል ማለት ነው። ለነጽፋውም እንችላለን ያለፈው ቪዲዮ ላይ ተነጋግረን ነበር ግን ያው ፓራሌል ናቸው ብለን እናስብ። ይሄ እንግዲህ እዚህ ጎን ላይ የተሳለ ነው። ይሄኛው ደግሞ ይሄ መስመር ደግሞ ልክ እቺኛው መነሻ ነጥቧ ላይ ነካ የሚያደርጋትና እሷን ብቻ የሚነካ ፓራሌል የሆኑ የከዚህ ጋራ ፓራሌል የሆነ መስመር ነው። በመቀጠል ደግሞ እቺ ጎን ትታያችኋለች አይደለ? እቺንም ጎን አስረዝማት አለው። በወንጸጭ ባስረዝማት እቺንም ጎን እንደዚህ አድርጌ ባስረዝማት ልክ እሷ ላይ ያው እሷን ራሷ ናትና ነገር ግን ረዝማለች ብላችሁ አስቡ። ባስረዝማት እንደዚህና እንደዚህ መስመር ባደርጋት እንግዲህ አሁን የሰራነው ነገር ምንድነው? በሁለት ቲዩ ወይም ፓራሌል መስመሮች ላይ የምታርፍ ትራንስቨርሳል ላይን ወይም ደግሞ ቆራጭ መስመርን ሳልን ከዚህ ጋራ ከዚህ ሐሳብ ጋራ ተመሳሳይ ነው። ይሄ ቀደም በፊት ቪዲዮ ላይ ካየነው ሐሳብ ጋር ተመሳሳይ ነው። ስለዚህ እነዚህ አንግሎች ልክ እንደነዚህ አንግሎች ጸባይ ይኖራቸዋል ማለት ነው። ስለዚህ እነሱን እንፈትሽ። የመጀመሪያው ስዕል ላይ አያችሁ እነዚህ ሁለት መስመሮች አሉ አይደለ? ልክ ይሄ ያቋርጣቸዋል አይደለ? እና በላይኛው በኩል ያሉት B እና F ማለቴ ነው እኩል ናቸው አይደለ? የዚህ ያሮንጓዴው ላይ በላይ በኩል ያለው ያሮንጓዴው መስመር በላይ በኩል ያለው እዚህ ጋርም ያሮንጓዴው መስመር በላይ በኩል ያለው አንግል አያችሁ እዚህ ጋር በላይ በኩል ያለችው እኩል ናቸው። F እና B እኩል መሆናቸውን ያው ባንድ አይነት ቀለም ጽፈና አሳይተናል። ስለዚህ በተመሳሳይ መልኩ እነዚህ ፓራሌል ላይኖች ወይም ቲዩ መስመሮች ቢሆኑ ይሄና ይሄም እኩል ናቸው። ምክንያቱም እነዚህ ቲዩ መስመሮች በላይ በኩል አያችሁ ይልክ ይሄ አቋርጣቸው በላይ በኩል ያሉት X እና እዚህ ጋርም የሆነ አንግሏ ቺኛው የግድ X መሆን አለበት ማለት ነው። ልክ x የተቀመጠችበት ቦታ ላይ ነው ደግሞ ያለችው። ቺኛውም x ናት ቺኛውም x ናት። ምክንያቱም የዚህ መስመር የላይ በኩል ላይ ያለችው አንግልና የዚህ መስመር ላይ የላይ በኩል ያለችው አንግል
እኩል መሆን አለባቸው ልክ እንደ b እና f እኩል እንደሆኑት ማለት ነው። እንደዚህ ማድረግን ብናሳየው ያው እንደዚህ አይነት ነገር ይመጣል ማለት ነው። ግን ያው አይናችን እንዲለም ብናንጋድደውም ችግር የለውም parallel ነው ከተባለ ድረስ ማለት ነው። ወይም እንደዚህ ማድረግ ይችላልም ከትንሽም ቢሆን እንዲመሳሰል ይሄኛው በዚህ በኩል ቢያዘነብልም ይሄኛው በዚህ በኩል ቢያዘነብልም ችግር የለውም ህጉ አይለወጥም። ስለዚህ ይሄኛው x ነው ማለት ነው። በተመሳሳይ መልኩ ደግሞ f እና g እኩል ናቸው አይደለ? f እና g እኩል የሆኑ ተቃራኒዎች ወይም ፊት ለፊት ያሉ አንግሎች ስለሆኑ የነዚህ የሁለት መስመሮች እነዚህ ሲገናኙ ልክ ፊት ለፊት ያሉት አንግሎች እኩል ናቸው። በተመሳሳይ መልኩ ደግሞ ይህና ይህ መስመር እንደዚህ እንደ x ነገር ሰርተዋል እና ስለዚህ ይሄ x እና ማለት ይሄ x ስላችሁ እቺኛው ትልቁ ነው x ነው። ግን እቺኛዋ ደግሞ የዚህ ቻንግል ስምም x ነው እንደምታጣባችሁ። ይሄም x የመሰለም ልክ ተሰርቷል እቺም ስሟ x ነው። ስለዚህ የዚህ አንግል ተቃራኒ ወይም ፊት ለፊት ያለው አንግል ይሄኛው ነው። እናም ደግሞ ባለፈው ቪዲዮ እንዳየነው እነዚህም እኩል ናቸው ይሄና ይሄ። ስለዚህ በሚገርም ሁኔታ እቺኛዋ x ናት ማለት ነው። ማለትም እቺኛዋ አንግል x ናት ማለት ነው። እቺኛዋ አንግል እቺ። አሁን ደግሞ የቀረን ይሄኛው ጎን ነው። ሌሎችን ጎኖች ሁሉ እንዳስረዘምነው ሁላ ይሄኛውንም ማስረዘም ይጠበቅብናል። ስለዚህ እሱንም ላስረዘመው። ያው በአይነ ህሊናችሁ ቀጥ ያለ መስመር ነው ብላችሁ አስቡት። እኔ ጂስ ለሚንቀጠቀጥብኝ በደንብ ቀጥ አላደረኩም እንጂ ያው በተቻለኛ ቀን ቀጥ ያለ መስመር መሆኑን በሐሳባችሁ ሳሉ። እና አሁንም ምንድነው የተፈጠረው መሰላችሁ? ይሄና ይሄ parallel መስመሮች ሆነው ይሄኛው ደግሞ transversal line ወይም ደግሞ ቆራጭ መስመር ሆነ። ልክ እንደዚህ አያችሁ ሁለት ትይዩ መስመሮች ይሄኛው ደግሞ ቆራጭ ወይም transversal line። በተመሳሳይ መልኩ ይሄንን parallel ወይም ትይዩ መስመሮች ዘይ ትራንስቨርሳል ላይን ለጊዜው እንኳን ይሄንን ወይን ጸጆንም ብትተውት ማለት ነው እንደሌላ አርጋችሁ ብታስቡ። ስለዚህ ምንድነው የምናየው? ይሄ y ከሆነ ይሄኛው y መሆን አለበት። ማለትም በፊት እንዳየነው ይሄ a እና e እኩል እንደሆኑ እንዳየነው ማለት ነው። ቦታቸው እኩል ነው አይደለ? ልክ የዚህ ግራ በኩል የፓራሌል ላይኖቹ የፓራሌል መስመሮቹ በዚህ ትራንስቨርሳል ላይን ሲቆረጥ ወደ ላይና ወደ ግራ ያዘነበሉት አንግሎች እኩል እንደሆኑ ተነጋግረናል ነበር። ስለዚህ በተመሳሳይ መልኩ ይሄና ይሄም እኩል ናቸው። ልክ ባረንጓዴው ግራ በኩል በግራ በኩል እንደገና ደግሞ ከፓራሌል ላይኑ ደግሞ በላይ ከፓራሌል ላይኑ በላይ ከፓራሌል ላይኑ በላይ አይደለ? ስለዚህ ይህ y ከሆነ የግድ እቺኛው y መሆን አለባት ማለት ነው። ስለዚህ እሷን y ልበላት። ከዛ ደግሞ ያው ሁለት መስመሮች ይሄና ይሄ ማለት ነው እንደዚህ እንደ x ስለከተላለፉ ይሄና ይሄ የግድ እኩል መሆን አለባቸው ምክንያቱም ተቃራኒ ወይም ፊት ለፊት ያሉ አንግሎች ስለሆኑ። ስለዚህ ይሄ y ከሆነ ይሄም y ነው ማለት ነው። ይሄም y ነው ማለት ነው። አሁን እንግዲህ እየጨረስን ነው ስራችንን። እቺ መስመር ናት አይደለ? ቀጥ ያለች መስመር ናት እና የቀጥ ያለ መስመር አንግል 180 እንደሆነ ተነጋግረን ነበር። ማለትም ይሄ አንግል 180 መሆን አለበት። ለምን? ግዚች የሰማያዊ አንግል ድምሮች 180 እንደሆኑ ተመረን ነበር። ስለዚህ ይሄ ማለት የዚች መስመር አንግሎች አንድ ላይ ቢደመሩ ነው። ድምሩ ደግሞ ምንድነው? x ሲደመር z ሲደመር y ይሄ ሁላ ተደምሮ አንድ እንደዚህ አይነት መስመር ስለሚሰራ ይሄ ሁላ ተደምሮ 180 መሆን አለበት። ስለዚህ ያው ቀጥ ያለ መስመር 180 እንደሆነ እናቃለን። ስለዚህ x ማለትም እቺኛዋ ሲደመር z ማለትም እቺኛዋ ሲደመር z ላድርጋት ሲደመር z ሲደመር y እቺኛዋ ናት yዋ ሲደመር y በወይነጽች
ሲደመር y እኩል ይሆናል 180 ዲግሪ። ምክንያቱም 180 ዲግሪ ያለንበት ምክንያት ቀጥ ያለ መስመር ስለሚሰሩ ነው። x z እና y ሲደመሩ ቀጥ ያለ መስመር 180 ዲግሪ እንደሆነ እንግዲህ ባለፈው ቪዲዮ ስለተማረ እንደገና ልደግመው። ስለዚህ አሁን x ሲደመር z ሲደመር y 180 ሆነ። ይሄን ማለት ያው ቀደም እንዳለው x ሲደመር y ሲደመር z 180 እንደሆነ እንነጋገራለን አልተባባለ? እነዚህ ማለት x ሲደመር z ሲደመር y ማለት ይሄ ውስጡ የዚህ ሶስት ጎነ ሶስት ውስጥ ያሉት አንግሎች ናቸው ብለን አንነበረ። ስለዚህ የማንኛውም ትራያንግል ወይም ጎነ ሶስት ውስጥ ያሉት አንግሎች ውስጣቸው እዚህ ውስጥ ያሉት አንግሎች ቢደመሩ ድምራቸው 180 ነው ማለት ነው። ይሄ ህግ ሁሌም ቢሆን እንድታስተውሱት ይገባል። ለማንኛውም ትራያንግል ወይም ጎነ ሶስት አንግሎቹ ሁላ ሲደመሩ 180 ይሆናሉ። ይሄ ለትልቅ ትራያንግልም ሊሆን ይችላል። እንደዚህ ትልቅ ትራያንግል ቢሆን ወይም እንደዚህ ትንሽ ትራያንግል ትንሽም ትራያንግል ብትሆን ለውጥ የለውም። ሁሌም አንግሎቹ ሲደመሩ 180 ነው። 180 ዲግሪ ማለት ነው አይደለ? ዲግሪ ሳልል ይያለፍኩ። አንግሎቹ ቢደመሩ 180 ዲግሪ ነው ድምራቸው ማለት ነው።